United States ትግራይ ክልል ውስጥ እየተባባሰ ነው ያለችው የረሃብ ስጋት እንዲሁም በተለያዩ የሀገሪቱ ክፍሎች የቀጠለው የጸጥታ ችግር እጅግ እንዳሳሰባት ገለጠች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህን ስጋታቸውን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት መግለጫቸውን አሳውቋል። የተባበሩት መንግስታት የጸጥታው ምክር ቤት ሰሞኑን ኢትዮጵያን በተመለከተ ያወጣው መግለጫ ድርጅቱ ቀደም ሲል ይዞት የነበረውን አቋም ያጠፈና ሚዛናዊ ነው ሲል የውጭ ጉዳይ ሚኒስቴር ተናገረ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒውሮዋክ ከተማ ትናንት ታጣቂዎች ጥቃት ከፍተው ቢያንስ 11 ሰዎች መገደላቸው ተገለጠ። ታጣቂዎቹ ግድያውን ከመፈጸማቸው ባሻገር በንብረት ላይ ጉዳት ማድረሳቸውን ያከባቢው ኗሪዎችና የወረዳው አስተዳደር ተናግሯል። የሶማሊያ ዋና ከተማ ሞቃዲሾ ኗሪዎች የፕሬዝዳንት መሐመድ አብዱላሂ መሐመድ የስልጣን መራዘምን በመቃወም ዛሬ አደባባይ መውጣታቸውን ሮይተርስ የዜና ምንጭ ዘገበ። ዜናው በዝርዝር። ዩናይትድ ስቴትስ ትግራይ ክልል ውስጥ እየተባባሰ ነው ያለችው የረሃብ ስጋት እንዲሁም በተለያዩ የሀገሪቱ ክፍሎች የቀጠለው የጸጥታ ችግር እጅግ እንዳሳሰባት ገለጠች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህን ስጋታቸውን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት መግለጫቸውን አሳውቋል። አንቶኒ ብሊንከን በትዊተር ገጻቸው ባስነበቡት አጠር ያለ ጽሑፍ ትግራይ ውስጥ እየጨመረ የመጣው የረሃብ አደጋና በኢትዮጵያ የተንሰራፋው የብሔር ውጥረት እጅግ አሳስቦኛል ብሏል። የኤርትራ ወታደሮችን ከትግራይ ለማስወጣት ኤርትራና ኢትዮጵያ የገቡት ቃል በአስቸኳይ ሙሉ በሙሉ ተግባራዊ እንዲሆንና እንዲጣራም አሳስቧል። የኤርትራና የአማራ ክልል ኃይላት ከትግራይ ክልል በአፋጣኝ መውጣታቸው አስፈላጊና የመጀመሪያው እርምጃ ነው ማለታቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው ዘገባው ጠቅሷል። አንቶኒ ብሊንከን ግጭት ውስጥ የገቡት ሁሉም ወገኖች ባላንጣነታቸውን በአስቸኳይ ማቆም እንደሚያስፈልጋቸው ላሰምርበት እሻለሁ ብሏል። ዩናይትድ ስቴትስ ከኢትዮጵያ ሕዝብ ጋር ያላትን የረጅም ጊዜ ወዳጅነት ለማጠናከር ቁርጠኛ መሆኗንም አጽንኦት ሰጥቷል። ዓለም አቀፍ አጋሮች ያሏቸው በተለይም የአፍሪካ ህብረትና የቀጣናው ሀገራት የትግራይን ቀውስ በተመለከተ ከዩናይትድ ስቴትስ ጋር እንዲሰሩም ጠይቋል። የተባበሩት መንግስታት ድርጅትና የሚመለከታቸው ሌሎች አካላት በተግባር አብሯቸው እንዲሰሩ ጥሪ አስተላልፏል። ሰሞኑን የተባበሩት መንግስታት ለመጀመሪያ ጊዜ በጋራ ያወጣው መግለጫ ስለ ኤርትራም ሆነ ስለ አማራ ክልል ኃይላት ያለው ነገር የለም። በተያያዘ ዜና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን ኢትዮጵያን በተመለከተ ያወጣው መግለጫ ድርጅቱ ቀደም ሲል ይዞት የነበረውን አቋም ያጠፈና ሚዛናዊ ነው ሲል የውጭ ጉዳይ ሚኒስቴር ገለጠ። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መግለጫ የኢትዮጵያ መንግስት ትግራይ ክልል ውስጥ የሚያደርገውን የሰብአዊ እርዳታ እውቅና ይሰጣል ብሏል። መንግስት ምንም አያደርግም የሚለውንም ክስ ያፈርሳል ሲሉ አክሏል። የሰሜኑን ሀገራችንን ክፍል በሚመለከት ሰሞኑን የተባበሩት መንግስታት ድርጅት ያወጣው ስቴትመንት ነበር። ስቴትመንቱ ከዚህ ቀደም የነበሩትን ስሜቶች በተለይም ከምዕራቡ ዓለም አካባቢ ሲንጸባረቁ የነበሩትን አስተያየቶች ያጠፈ ነው ማለት ይቻላል። አምባሳደር ዲና ሙፍቲ በመግለጫቸው ጠቅላይ አቃቤ ሕግና የፌዴራል ፖሊስ በትግራይ ክልል የደረሱ የሰብአዊ መብት ጥሰቶች ላይ ምርመራ እያደረጉ እንደሆነ ጠቁመዋል። ዩናይትድ ስቴትስ ከከፊል ጡረታ አንስታ ለአፍሪቃው ቀንድ የሾመቻቸው ልዩ መልእክተኛ አምባሳደር ጄፍሬ ፊልትማን በመጪው ቀናቶች ውስጥ ወደ ኢትዮጵያ እንደሚጓዙ መግለጧን በተመለከተም ቀጣዩን ብሏል። ይህን ቀጠና ዝም ብለው ሊተውት አይችሉም። ሰውየው ከአሁኑ ግን እየተናገሩ ያለውን ነገር በተመለከተ ምንም ኮመንት መስጠት አልፈልግም። በዚካሊ ስራ ውስጥ ከገቡ በኋላ እያዩ ሲሄዱ መነጋገሩ ነው የሚሻለው። አዲሱ የዩናይትድ ስቴትስ ተሿሚ በትግራይ ያለው ግጭት ቀጠናውን ሊያዳርስ የሚችል ነው በማለት ከሶሪያ የእርስ በርስ ጦርነት ጋር አመሳስለው በመጀመሪያው ቃለመጠይቃቸው ለፎሬን ፖሊሲ ጋዜጣ ተናግሯል።
በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒውሮ ከተማ ትናንት ታጣቂዎች ጥቃት ከፍተው ቢያንስ 11 ሰዎች መግደላቸው ተገለጠ። ታጣቂዎቹ ግድያውን ከመፈጸማቸው ባሻገር በንብረት ላይ ጉዳት ማድረሳቸውን ያካባቢው ነዋሪዎችና የወረዳው አስተዳደር ገልጧል። ጥቃቱ የደረሰው ትናንት ከሌሊቱ 10 ሰዓት ተኩል ላይ መሆኑን አንድ የኒውሮ ከተማ ነዋሪ ለዶቼ ቬለ ዲደብሊው ከጥቃቱ ስፍራ በስልክ ተናግሯል። የአማራ ክልል ሚሊሻ ጽፈት ቤት ኃላፊ አቶ መኳንንት መልካሙ ለዶች ቬሌ በስልክ እንደተናገሩት ደግሞ ታጣቂዎች 11 የአካባቢው ነዋሪዎችን ገድሏል። በመንግስት የጸጥታ ኃይልና ጁንታ ብለው በጠሯቸው ኃይሎችም ጉዳት መድረሱን ተናግሯል። አጠቃላይ የጉዳቱ መጠን ገና እየተጠና መሆኑንም አስረድቷል። ያው ልዩ ኃይልና ሚሊሻ ተዋግቶ መልሷቸዋል። አሁን ወጥቷል። ሲቪሎች ላይ ብዙ ጉዳት ደርሷል። ስለ የደረሳል አንድ 11 ማለት ነው። በተረፈ ጸጥታ ኃይላችን ጋር ነው ያው ግጭቱን ጉዳት ደርሷል። እኛም ጉዳት ደርሷል። ከወር በፊት እነኚሁ ታጣቂዎች በዞኑ ጻግብጂ ወረዳ ጻታ በተባለች ከተማ ተመሳሳይ ጥቃት አድርሰው ህይወት ማለፉንና ንብረት መውደሙ ይታወሳል። ይህ ከቦን ከተማ የራይኑን ዛቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ነው። የሶማሊያ ዋና ከተማ ሞቃዲሾ ነዋሪዎች የፕሬዝዳንት መሐመድ አብዱላሂ መሐመድ የስልጣን መራዘምን በመቃወም ዛሬ አደባባይ መውጣታቸውን ሮይተርስ የዜና ምንጭ ዘገበ። በአፍቃሪ መንግስትና በተቃዋሚ ኃይላት መካከል ስጋት ውስጥ የወደቁ የከተማይቱ ሌሎች ነዋሪዎች ንብረታቸውን በእጅና በአህያ በሚጎተቱ ጋሪዎች እየሸከፉ መሸሻቸውን ደግሞ የፈረንሳይ ዜና አገልግሎት ዘግቧል። እነዚሁ ኃይላት ትናንት ተጋጭተው ሁለት ፖሊሶችና አንድ የተቃዋሚ ወታደር በድምሩ ሶስት ሰዎች መገደላቸው የነዋሪዎችን ስጋት ከፍ አድርጓል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ሁሉም ኃይላት ከተጨማሪ ቀውስ ራሳቸውን እንዲገቱ ጥሪ አስተላልፏል። የሶማሊያ ፖለቲከኞች በፕሬዝዳንታዊው ምርጫ ሰበብ የገጠሙትን ውዝግብ ማስወገድ ባለመቻሉና ተቀናቃኝ ኃይላት በመጋጨታቸው የተባበሩት መንግስታት ድርጅት ለወራት ሲያሸማግለው የቆየው ንግግርም ከሽፏል። ምዕራብ አፍሪካዊቷ ቡርኪና ፋሶ ውስጥ ጠፍተው የነበሩ ሶስት አውሮፓውያን ተገድለው መገኘታቸውን የደህንነት ምንጮች ጠቆሙ። አውሮፓውያኑ ሁለት ስፔናዊ ጋዜጠኞችና አንድ አይርላንዳዊ መሆናቸውንም የፈረንሳይ ዜና አገልግሎት ዘግቧል። ከከፍተኛ የደህንነት ምንጮች የተገኘው መረጃ እንደሚያመለክተው ሶስቱ ሰዎች በአሸባሪዎች ግድያ ተፈጽሞባቸዋል። አውሮፓውያኑ ጥቃት የተሰነዘረባቸው ሰኞ ዕለት ቡርኪና ፋሶ ውስጥ ከሚገኙ የአካባቢ ጥበቃ ቡድን አባላት ጋር በተሽከርካሪ አጀብ ሲጓዙ ነበር። በአነስተኛ የጭነት ተሽከርካሪና በአስራዎቹ በሚቆጠሩ ሞተር ብስክሌቶች የተጫኑ ታጣቂዎች ጥቃቱን ማድረሳቸው ተገልጧል። ሰኞ ዕለት ጥቃት የደረሰበት የተሽከርካሪ አጀብ ወታደሮች፣ የዱር እንስሳት ጠባቂዎችና የውጭ አገራት ጋዜጠኞች የነበሩበት ነበር። ለጥቃቱ ኃላፊነቱን የወሰደ አካል የለም። ሆኖም የፈረንሳይ የቀድሞ ቅኝ ግዛት በነበረችው ቡርኪና ፋሶ ውስጥ ከጎረቤት ማሊ የሚነሱ እስልምና አክራሪ ቡድኖች ተደጋጋሚ ጥቃት በመሰንዘር ይታወቃሉ። በስተመጨረሻም ስፖርት። በእግር ኳስ አሰልጣኞች የዝውውር ታሪክ ባየር ሚንሽን ከፍተኛውን ክፍያ ለላይፕሲሽ አቀረበ። ባየር ሚንሽን አሰልጣኝ ዲተር ሃንሲ ፍሊክን በላይፕሲሹ ወጣት አሰልጣኝ ጁሊያን ናግልስማን ለመተካት የዓለም ክብረወሰን በሚባል መልኩ 25 ሚሊዮን ዩሮ እንደሚከፍል አስታውቋል። የጁሊያን ናግልስማን የላይፕሲሽ ውል የሚያበቃው ከሁለት ዓመታት በኋላ ነበር። ባየር ሚንሽን እጅግ ከፍተኛውን ክፍያ ያቀረበው አሰልጣኙን ውላቸው ሳያከትም ለማስመጣት በመፈለጉ ነው። ዲተር ሃንሲ ፍሊክም ውላቸው ሳያከትም ከባየር ሚንሽን ወጥተው የጀርመን ብሔራዊ የእግር ኳስ ቡድን አሰልጣኝ ዮአሂም ሎይቭን ይተካሉ ተብሎ ይጠበቃል። ዲተር ሃንሲ ፍሊክ ባየር ሚንሽንን በአጭር ጊዜ ውስጥ ለበርካታ ድል አብቅቷል። በሻምፒዮንስ ሊግ ዘንድሮ ግን አልተሳካላቸውም። በሩብ ፍጻሜ ውድድር የዲተር ሃንሲ ፍሊክ ቡድን ባየር ሚንሽን በፓሪስ ሳን ጀርሞ መሰናበቱ ይታወቃል። ለሻምፒዮንስ ሊግ ግማሽ ፍጻሜ ዛሬ ማታ የስፔኑ ሪያል ማድሪድ ከእንግሊዙ ቸልሲ ጋር የመጀመሪያ ጨዋታቸውን ያደርጋሉ። ነገ ደግሞ ሌላኛው የእንግሊዝ ቡድን ማንቸስተር ሲቲ የፈረንሳዩ ፓሪስ ሳን ጀርሞን ይገጥማል። ይህ ዶቼ ቬለ ሬዲዮ ነው።
አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። United States ትግራይ ክልል ውስጥ እየተባባሰ ነው ያለችው የረሃብ ስጋት እንዲሁም በተለያዩ የሀገሪቱ ክፍሎች የቀጠለው የጸጥታ ችግር እጅግ እንዳሳሰባት ገለጠች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህን ስጋታቸውን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት መግለጣቸውን አሳውቋል። የተባበሩት መንግስታት የጸጥታው ምክር ቤት ሰሞኑን ኢትዮጵያን በተመለከተ ያወጣው መግለጫ ድርጅቱ ቀደም ሲል ይዞት የነበረውን አቋም ያጠፈና ሚዛናዊ ነው ሲል የውጭ ጉዳይ ሚኒስቴር ገለጠ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒውሮክ ከተማ ትናንት ታጣቂዎች ጥቃት ከፍተው ቢያንስ 11 ሰዎች መግደላቸው ተገለጠ። ታጣቂዎቹ ግድያውን ከመፈጸማቸው ባሻገር በንብረት ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳደር ገልጧል። የሶማሊያ ዋና ከተማ ሞቃዲሾ ነዋሪዎች የፕሬዝዳንት መሐመድ አብዱላይ መሐመድ የስልጣን መራዘም በመቃወም ዛሬ አደባባይ መውጣታቸውን ሮይተርስ ንብረት ላይ ጉዳት ማድረሳቸው ተነግሯል። የኒሮክ ነዋሪዎችና የወረዳው አስተዳደር በአካባቢው ላይ አሁንም ስጋት በመኖሩ መከላከያ ኃይል ወደ ስፍራው እንዲላክላቸው እየጠየቁ ነው። የባህር ዳሩ ወኪላችን አለምነው መኮንን ዝርዝሩን ልኮልናል። የታጠቁ ኃይሎች ክልሉን የግጭትና የትርምስ ማዕከል ለማድረግ በሁሉም አቅጣጫዎች ሙከራ ያደረጉ እንደሆነ የአማራ ክልል ባለስልጣናት በተለያዩ ጊዜ በሰጧቸው መግለጫዎች አስጠንቅቀዋል። በአማራ ክልል ተወላጆች ላይ የሚደርሰውን ሞት፣ መፈናቀል፣ መዋከብና መንገላታት እንዲቆም የሚጠይቁ ሰልፎች ደግሞ በአማራ ክልል የተለያዩ በርካታ ከተሞች ሰሞኑን ሲካሄዱ ሰንብተዋል። ትናንት ከሌሊቱ 10 ሰዓት ተኩል ሲሆን በአማራ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒሮክ ከተማ ታጣቂዎች ባደረሱት ጥቃት ህይወት ማለፉንና ንብረት መውደሙን አንድ የአካባቢው ነዋሪ ትናንት ከድርጅቱ ቦታ ሆነው ለዶቼ ቬለ በስልክ ይህን ብለዋል። ወደ ኒሮክ አበርገሌ ወረዳ ኒሮክ ማለት ሰክተር ማቃጠል ጀመሩ። ማል ከተማ ላይ ወደ ጤና ጣቢያውን በመሄድ የጤና ባለሙያዎች ላይ ጉዳት አድርሰዋል። የጉዳቱን መጠን በውል ማወቅ አልቻልንም፣ ግን አሁን በተጨባጭ አሁን ባለው ሁኔታ ተኩስ ቆሟል። ከሶስት ሳምንት በላይ ነው መብራት በአካባቢው የጠፋው። አንዳንድ ቻርጅ ያላቸው ልጆች ስልክ ያለው ቤት ውስጥ ነው ያለ ነው። የጁንታው ቡድኖች የቆሰሉትን ባልደረቦቻቸውን ግማሹን አዝለው ግማሹን ደግፈው ቀጥታ በሲናሯ መስመር ወደ ሲናሯ በሚያስወጣው መንገድ ተሰልፈው ነው እየወጡ አሉ። ጥቃቱ የተፈጠረው በአካባቢው ከፍተኛ መዘናጋት ስለነበር አስታውሰው ከአንድ ወር በፊት በዚሁ ዞን ጻታ በተባለ አካባቢ የተፈጠረውን ጥቃት እንደ ማነጻጸሪያ አቅርበዋል። ከዚህ በፊት በጻታ ወረዳ ላይ የተከሰተው ችግር ደሴ ከተማ ላይ ሁሉም አመራር ስልጠና እንዲገኙ ተደረገ። የጣግርጅ ወረዳ አመራሮች ደሴ እያሉ ነው ይህን ክፍተት በመጠቀም ሙሉ 11 ሰዓት ላይ ሌሊት ወረዳዎች ያደሩት ወረዳ ዛሬ ከቆጣ ላይ ማለት ከዋና አስተዳዳሪው ከአቶ ደስታ ለማ በስተቀር ሁሉም የጸጥታ አመራሮች የመረጃና ደህንነት ክትትል ኦፊሰሮች ከቆጣ ለስልጠና ተጠርተዋል። ይሄ ለምን እንደሆነ አልገባንም። በአማራ ክልል የዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ዋና አስተዳዳሪ አቶ ደስታ ለማ የጉዳቱን መጠን በዝርዝር አስረድተዋል። የመንግስት አራት መኪናዎች ተቃጥለ የግለሰብ ሁለት ታጣቂ ምልሻ ወደ ሰባት ንጹሃን ዜጎችም ወደ 11 አካባቢ እነሱ ላይ ጉዳት ደርሷል። ከፍተኛ ጉዳት ማለት ጤና ጣቢያ ተቃጥሏል። መድኃኒት ንብረት ጠቅላላ ወንበር ምናምን ያለው ተሰባብሯል። ጥቃቱን ያደረሰው ጁንታ ብለው የጠሩት ኃይል ሲሆን አሁን ከተማዋ በአማራ ክልል ልዩ ኃይል ቁጥጥር ስር መሆኗን አመልክተዋል። የጁንታ ኃይል ነው። 11 ሰዓት ጀምሮ ትናንትና እስከ 7 ሰዓት ያው ሰው ወደ ውጭ ወጥቷል። ያው የሚገባም አለ የሚወጣም አለ። ዝርዝር ያልተረጋጋ ነገር ነው። ልዩ ኃይላችን ነው ያለው። ከመንግስት ያው መከላከያ ሰራዊት እንዲገባልን እንፈልጋለን። ቀጣይ ማጠቃላይ ህዝቡን ያው ከእነዚህ ከተቃጠሉ አምቡላንሶች ያው ሶስት አምቡላንስ ነው የተቀጠሉ። ስለዚህ ለወላድም ለጤና አገልግሎት ከማግኘትም ከመስጠትም አሁን ጋለው ኬዝ ጋር ተያይዞ ሰርቪስ መስጠት አልቻለም ና እሱ ላይ ያለው ነገር አስቸኳይ መፍትሄ ያስፈልገናል። ከመድኃኒት ጠቅላላ ጤና ጣቢያዎች ያለ ስለ የተቃጠለው ላይ መንግስት ድጋፍ ማድረግ አለበት እና መከላከያ ሰራዊት እስካሁን አልገባም። ያው እንዲገባ እየጠየቅ ነው። የዋግኽምራ ብሔረሰብ አስተዳደር የሰላምና ህዝብ ደህንነት መምሪያ ምክትል ኃላፊ አምሳ አለቃ አዘዘው አዳነ በበኩላቸው ጥቃት አድራጊዎች ጉዳት አድርሰው መመለሳቸውንና የደረሰው ጉዳት ገና አልተገመገመም ብለዋል። ያው ዝንታው ተብሮ ተብሮ ገምቶ ያው ተቋማቶች መኪናዎች ምናምኖች ማቃጠል ሞክሮ ነበር። ነገር ግን ያው በልዩ ኃይላችን እና በሻችን ትግል መልሶ ወጥቷል። አሁን ያው ልዩ ኃይላችን ነው ቦታውን ተቆጣጥሮ እዛ ያለው። ጉዳትና ውጊያ የተገመገመ የሚታወቅ ነገር የተቀመጠ የለናል። እዛ የነበረውን አካል አግኝተህ መገምገም ይጠይቃል። የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ መኳንንት መልካሙ በስልክ ለዶቼ ቬለ እንደተናገሩት ታጣቂዎች 11 ንጹሐን ነዋሪዎችን ገድለዋል። በመንግስት የጸጥታ ኃይልና ጁንታ ብለው በጠሯቸው ኃይል
ኃይሎችም ጉዳት መድረሱን ግን ደግሞ አጠቃላይ የጉዳቱ መጠን ገና እየተጠና መሆኑን አስረድተዋል። ያው ልዩ ኃይልና ሚሊሻ ተዋግቶ መልሷቸዋል። አሁን ወጥቷል። ሲቪሎች ላይ ብዙ ጉዳት ደርሷል። ስለዚህ የደረሳለ እንደ 11 ነው ማለት ነው። እዛ በተረፈ ጸጥታ ኃይላችን ጋር ነው ያው ግጭቱን ጉዳት ደርሷል። እኛም ጉዳት ደርሷል። ከወር በፊት እኚሁ ታጣቂዎች በዞኑ ጻግብጂ ወረዳ ጻታ በተባለች ከተማ ተመሳሳይ ጥቃት አድርሰው ህይወት ማለፉና ንብረት መውደሙ ይታወሳል። ዓለም ነው መኮንን ለዶች ቬሌ ራዲዮ ባህር ዳር። የሐረሪ ብሔራዊ ጉባኤ አባላትን የምርጫ ሂደት በተመለከተ ምርጫ ቦርድ የሰጠውን ውሳኔ የፌዴራል ጠቅላይ ፍርድ ቤት ውድቅ አድርጎታል። የሐረር ክልል ውጪ የሚገኙ የክልሉ ተወላጆች የምርጫ ተሳትፎን በሚመለከት ምርጫ ቦርድ ባሳለፈው ውሳኔ ላይ የቀረበውን ይግባኝ የተመለከተው የፌዴራል ጠቅላይ ፍርድ ቤት የቦርዱን ውሳኔ ውድቅ ማድረጉን የሐረር ክልል ጠቅላይ አቃቤ ሕግ ነው የገለጸው። የሐረሪ ጉባኤ አፈ ጉባኤ ውሳኔው ፍትህ የተገኘበት ነው ብለዋል። የድሬዳዋው ዘጋቢያችን መሳይ ተክሉ ዝርዝሩን ልኮልናል። የሐረሪ ክልል ጠቅላይ አቃቤ ሕግ አቶ አዩብ አህመድ ለዲደብሊው በስልክ በሰጡት መረጃ ከሐረሪ ክልል ውጭ የሚገኙ የክልሉ ተወላጆች የምርጫ ተሳትፎን በሚመለከት ምርጫ ቦርድ ያሳለፈው ውሳኔን በመቃወም የቀረበውን ይግባኝ የተመለከተው የፌዴራል ጠቅላይ ፍርድ ቤት የቦርዱን ውሳኔ ውድቅ አድርጓል ብለዋል። ጠቅላይ ፍርድ ቤቱም የይግባኙን እንግዲህ መልስ እንዲሰጡ ተደረገ። ኦብጀክሽን ቀረበ። ኦብጀክሽን ላይ የመልስ መልስ ሰጠና መዝገቡን ዲቴል ከህገ መንግስት ይዘትና ከህግ አንጻር ተቃኘና ተመርምሮ ዛሬ ፍርድ ቤቱ እንግዲህ ውሳኔ ያሳረፈ። ውሳኔውም በዋናነት ይህ ቦርድ የሰጠው ውሳኔ ህገ መንግስታዊ እንዳልሆነ፣ ቦርድ የሰጠው ውሳኔ ከክልሉ ህገ መንግስት ጋር እንደሚጋጭ፣ ቦርድ የሰጠው ውሳኔ ከምክር ቤቱ ውሳኔ ጋር እንደሚጋጭ እና በኢትዮጵያ ውስጥ ያሉ ሐረሪዎች የሐረሪ ጉባኤን መምረጥ ህገ መንግስታዊ መብት እንደሆነ እና ይህ ደግሞ ከኢፌዴሪ ህገ መንግስት ጋር በምንም መልኩ እንደማይጋጭ፣ ጉዳዩም የህገ መንግስት ትርጉም እንደማይፈልግ ዝርዝር ጠቅሶ ነው ቦርዱ በህገ መንግስቱ መሰረት የሐረሪ ጉባኤ ምርጫ ማካሄድ አለበት ብሎ ተሰጠው ማለት ነው። ቀደም ሲልም የምርጫ ቦርድ ውሳኔ የህግ ጥሰት የተፈጸመበት መሆኑን ጠቅሰው ለፍርድ ቤት የቀረበው ይግባኝ ይህንኑ በዝርዝር ያስቀመጠ መሆኑን አስረድተዋል። የይግባኝ ይዘቶቹም ሲታዩ አንደኛ የኢትዮጵያ በምትከተለው ፌዴራላዊ ሲስተም ወይ ደግሞ ፓርላመንታሪ ሲስተም የምክር ቤቱን ውሳኔ መቃረን ከደንብ ቁጥር 6/2008 ከወጣው የምክር ቤት አሰራር አንቀጽ 9(1)ን ይጠረናል። የምክር ቤት ውሳኔ ወደ ኋላ የሚመለስበት ግራውንድ የለም። በተመሳሳይ መልኩ የክልል ምክር ቤቶች ምርጫ መደረግ ያለበት በክልሎች ህገ መንግስት መሰረት ነው። ይህ ደግሞ ግልጽ የሆነ የህግ ድንጋጌ ነው እና ይህን የህግ ድንጋጌ የጥሶ ቦርዱ በክልሉ ህገ መንግስት መሰረት የጉባኤውን ምርጫ ማካሄድ ሲገባው ድና ያደረገበት ሁኔታን ዝርዝር መተቸት ነው ለጠቅላይ ፍርድ ቤት ይግባኝ ያቀረብ ነው። የህገ መንግስት ድንጋጌዎች ህገ መንግስታዊ ስርዓትን ተከትለው ካልተቀየሩ በስተቀር ህገ መንግስቱን እንዲያስፈጽሙ የተቋቋሙ የህገ መንግስት ተቋማት ህገ መንግስታዊ ስርዓቱን ተከትለው መስራት እንዳለባቸው ፓርላሜንታዊው ስርዓት ያስቀምጣል ያሉት አቶ አዩብ የዛሬው ውሳኔ ይህንን መጣስ እንደማይቻል ያረጋገጠ ነው ብለዋል። በቀጣይ ቦርዱ ውሳኔውን ተቀብሎ ተግባራዊ ያደርጋል ብለው እንደሚያምኑም ተናግረዋል። እንግዲህ ከዚህ ውሳኔዎች ላይ ሶስት ነገሮችን ማየት እንችላለን። አንደኛ የኢትዮጵያ ፓርላመንታሪ ሲስተም ህገ መንግስታዊ ስርዓት ሊከበር እንደሚገባ ነው ውሳኔው የሚያረጋግ የህገ መንግስት ድንጋጌዎች ህገ መንግስታዊ ስርዓትን ተከትሎ ካልተቀየሩ በስተቀር ህገ መንግስቱን እንዲያስፈጽሙ በተቋቋሙ የምክር ቤት ኢንስቲቱሽኖች ቢሆኑ የምክር ቤት ኢንስቲቱሽን የሚባሉ አሉ፣ ስድስቶቹ ምርጫ ቦርድን ጨምሮ እነሱም ቢሆኑ ህገ መንግስታዊ ስርዓትን ተከትሎ የክልልም ሆነ የፌዴራል ህገ መንግስትን ተከትሎ የመንግስት አሰራርን በመዘርጋት መስራት እንዳለባቸው ነው የፓርላመንታሪ ሲስተም የሚያስቀምጠው እና እንግዲህ ይሄንን ህገ መንግስታዊ ስርዓት መጣት እንደማይቻል ነው የፍርድ ቤቱ ውሳኔ ዛሬ ያረጋግጠው። በዚህ መሰረትም በእርግጠኝነት ቦርዱ የፍርድ ቤቱን ውሳኔ ያከብርና በክልሉ ህገ መንግስት አንቀጽ 50 ንዑስ ሌት መሰረት በኢትዮጵያ ክልል ያሉ ውስጥ ያሉ ሐረሪዎች ሐረሪ ጉባኤን እንዲመርጡ ይደረጋል ማለት ነው። የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሄዲን አህመድ በበኩላቸው ውሳኔው ፍትህ የተገኘበት ውሳኔ መሆኑን ለዶቼ ቬለ በስልክ በሰጡት አስተያየት ገልጠዋል። ፍትህ የተገኘበት የሚል ነገር እንዳለን ይህንንም ስለ እንግዲህ በስባጭ ፌዴራል ፓርላማ ያሳለፈው ውሳኔ የተመረጠበት አግባብነት ያለው ውሳኔ ነው ብለን የሚያምሰው በየትኛውም ውሳኔ ነው ብለን ነው ነውና የህግጠኝነት ይከበርበት ውሳኔ ነው የሚለውን አጠቃላይ ያለን ህዝቡ በምርጫውም ለቂሾች ይሳተፈ ብለን ንጠብቀው። የሐረሪ ብሔራዊ ጉባኤ የብሔረሰቡ አባላት የምርጫ ተሳትፎውን በሚመለከት ብሔራዊ ምርጫ ቦርድ ያሳለፈው ውሳኔ ህገ መንግስትን የሚጥስ ነው ሲል ተቃውሞ ማቅረቡ የሚታወስ ነው። ለዲደብሊው ዘገባ መሳይ ተክሉ ድሬዳዋ።
በመከታተል ላይ ያላችሁት የምሽቱን የዜና መጽሔታችን ነው። ሶስተኛው ዜና መጽሔታችን ላይ ደርሰናል። የገዳ ስርዓት ገዳ ቢሊሱማ ፓርቲና የኢትዮጵያ ምርጫ ቦርድ ውዝግብ ይላል ርዕሱ። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በ 2012 በብሔራዊ ምርጫ ቦርድ በመሰረዝ ከስድስተኛው ብሔራዊ ምርጫ የተገለልኩት ያላግባብ በመሆኑ ቦርዱ በምርጫው እንዲሳተፍ ዳግም ሁኔታዎችን ሊመቻችልኝ ይገባል ሲል አመልክቷል። ከአንድ አመት በፊት ቦርዱ እውቅና ተነፍጎ የተሰረዘው ፓርቲው በፌደራል ከፍተኛ ፍርድ ቤትና በፌደራል ጠቅላይ ፍርድ ቤት ክርክር ሲያደርግ ቆይቷል። ዝርዝሩን የአዲስ አበባ ወኪላችን ስዩም ጌቱ ልኮልናል። መስረታውን 1995 ዓ.ም አድርጎ በ1997 ብሔራዊ ምርጫ በመወዳደር በክልል ምክር ቤት ወንበሮችን ያስገኙለትን ፍክክር አድርጓል። ከዚያ በኋላም የተደረጉ ሁለት አገር አቀፍ ምርጫዎች ላይ ተሳታፊ ነበር። የገዳ ስርዓት አራማጅ ፓርቲ በአዲስ ስሙ የገዳ ስርዓት ለነጻነት ፓርቲ። ፓርቲው ከቅርብ ጊዜያት ወዲህ በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ተነፍገው ፈቃዳቸውም ከተሰረዙ 53 ፓርቲዎች ቢሆንም ባለፈው አንድ አመት ሙሉ በፍርድ ቤት ክርክር ላይ ከርሟል። የፓርቲው ሊቀመንበር ሮበሌ ታደሰ ለዶች ቬሌ እንዳሉትም በምርጫ ቦርድ እውቅናቸው የተሰረዘበት ሂደት ላይ ቅሬታቸውን እንዲህ አጋርተውናል። መሟላት የሚገባው ነገሮች አንዱ ጠቅላላ ጉባኤ መካሄድ ነው። እኛ ጠቅላላ ጉባኤ አድርገናል መስከረም 24/2012። በአዲስ አዋጁ መሰረት ለክልል ፓርቲነት 4000 ነው የሚያስፈልገው። እኛ 6845 ፍርማ ሰብስበን ጥያቄ አቅርበናል። ነገር ግን ምርጫ ቦርድ ተጽዕኖ በማድረግ መጋቢት 9/2012 ጀምሮ ከመስከረም ሰርዞ ነበረ። ቦርዱ በ2012 ዓ.ም ወርሃ የካቲት ውሳኔውን ካስተላለፈ በኋላ ይርጋ እንኳን እንዳይጠየቅበት ደብዳቤውን ያደረሰን ግንቦት 7 ቀን 2012 ዓ.ም ነው ብለዋል ሊቀመንበሩ። ይህም በህጉ መሰረት በአንድ ወር ውስጥ ቅሬታችንን እንዳናቀርብ ነበር ነው የሚሉት። ከዚያም ጉዳዩን ወደ ፍርድ ቤት ለመውሰድ መገደዳቸውንም አክለው ተናግረዋል። እኔ 1/2012 ለከፍተኛ ፍርድ ቤት ይግባኝ ብለን 9 ወር አካባቢ ስንከራከር መረጃውን ወደ 334 ገጽ አቅርበን የካቲት 17 ቀን 2013 ያላግባብ ነው ሰረዘው ብሎ ፍቃድ እንዲመለስ አድርጓል። ነገር ግን አሁንም ምርጫ ቦርድ ለጠቅላይ ፍርድ ቤት ይግባኝ ብሎ ማዛ 8/2013 ገዳ ስራ ለኦሮሞ ነጻነት ወይም ገዳ ቢሊሱማ ተብሎ የምስክር ወረቀት ቦርዱ እንዲሰጥ አዞ የመጨረሻ ውሳኔ ሰጥቶ ቦርዱን ውሳኔ ግልባጭ ወስደን ለምርጫ ቦርድ ማሳውቀናል። ለሚመለከተው አሳውቀን በህጋዊ መንገድ እየተንቀሳቀስን እንገኛለን። የዘንድሮ ምርጫ በብርቱ ፈተና ታጅቦ ነው የሚደረገው የሚሉት የገዳ ስርዓት ለኦሮሞ ነጻነት ፓርቲ ሊቀመንበር ሮበሌ ታደሰ በስድስተኛ ብሔራዊ ምርጫው ለመሳተፍ ለቦርዱ ጥያቄ በማቅረብ ምርጫውም አሳታፊ ይሆን ዘንድ ለቀጣይ ዓመት መጀመሪያ እንዲተላለፍ ማመልከቱን አክለው አስረድተዋል። ምርጫ ማለት ከአንዱ አንዱን መምረጥ ነው። ህዝቡም እየተቸገረና መመዝገብም ስላቆመ ይህንን ምርጫ ሁሉም ፓርቲዎች እኛም በምርጫ ቦርድ ሰበብ ነው፣ የእኛ ጥፋት የለም፣ መወዳደር እንችላለን። ስለዚህ ምርጫው ወደ መስከረም 1/2014 እንዲዛወርና አዲሱ መንግስት የሚመሰርተው መስከረም 25 በኋላ ነው 2014 የአገር ቅርብን እየጠበቅን ነው። ደብዳቤ ያስገብታችኋል ቦርዱ? ቦርዱ የጠየቅ ነው አንደኛ ፍርድ ቤት ውሳኔ ተግባራዊ እንዲደረግ ገዳ ቢሊሱማ ሰርቲፊኬት እንዲሰጠን፣ ሁለተኛ ደግሞ ፍርድ ቤቱ ውሳኔ ሰጥቶናል፣ ምርጫ ውድድር ውስጥ ነው ያለ ነው እንዲወዳደር ጠይቀናል። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ምርጫውን ቢያሸንፍ አሁን ያለው የፌዴራል መንግስት አወቃቀር በኮንፌዴራል ስርዓት እንዲጠናከር ፕሮግራም ይዘው እንደሚንቀሳቀስ ይገልጻል። የፌዴራል ጠቅላይ ፍርድ ቤት አንደኛ ፍትሐ ብሔር ይግባኝ ሰሚ ችሎት ሚያዝያ 8 ቀን 2013 ዓ.ም ባስተላለፈው ውሳኔ የገዳ ስርዓት አራማጅ ፓርቲ ስያሜው ገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በሚል ተቀይረው በአዋጅ ቁጥር 1162/11 አንቀጽ 95 መሰረት በክልል ፓርቲነት እንዲመዘገብ ሲል ወስኗል። በፓርቲው ቅሬታና ማመልከቻ ዙሪያ ከኢትዮጵያ ብሔራዊ ምርጫ ቦርድ ተጨማሪ ማብራሪያ ለማግኘት ያደረግነው ሙከራ በጉዳዩ ላይ ይግባኝ መጠየቁን ከመግለጽ ውጪ ሌላ ማብራሪያ ማግኘት አልተቻለም። ለዶችቬሌ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የተባበሩት መንግስታት ሰሞኑን ኢትዮጵያን በተመለከተ ያወጣው መግለጫ ድርጅቱ ቀደም ሲል ይዞት የነበረውን አቋም ያጠፈና ሚዛናዊ ነው ሲል የውጭ ጉዳይ ሚኒስትር ገለጸ። ጠቅላይ አቃቤ ሕግና ፌዴራል ፖሊስ በትግራይ ክልል የደረሱ የሰብአዊ መብት ጥሰቶች ላይ ምርመራ እያደረጉ ሲሆን አጥፊዎች ላይ ያለምንም ምህረት ተጠያቂነት ይከተላልም ብሏል። ሚኒስትሩ በሳምንታዊ መግለጫው የታላቁ ህዳሴ ግድብ የሶስትዮሽ ድርድር አሁንም በአፍሪቃ መድረክ እንዲቀጥልና መቋጫ እንዲያገኝ እየተሰራ መሆኑ ተገልጿል። የኢትዮ ሱዳን የድንበር ውዝግብ ላይ ምንም አዲስ ነገር የለም ያለው የውጭ ጉዳይ ሚኒስትር
ኢትዮጵያ ጉዳዩ በሰላም ይፈታ የሚለው አቋሟን እንዲያዘች መሆኑም ተነግሯል። የአዲስ አበባ ወኪላችን ሰለሞን ሙጬ የውጭ ጉዳይ ሚኒስትር መግለጫን ተከታትሎ ተከታዩን ዘገባ ልኮልናል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያን ሳምንታዊ የውጭ ግንኙነት ስራዎች ባቀረቡበት መግለጫቸው ኢትዮጵያ የታላቁ ህዳሴ ግድብ የሶስትዮሽ ድርድር አሁንም በአፍሪካ ህብረት ማዕቀፍ በአህጉሩ መድረክ እንዲቀጥል ፍላጎታችን ነው፣ ጥረትም እያደረግን እንገኛለን ብለዋል። ድርድሩ ያለምንም ውጤት የተጓዘበትን ምክንያት በተመለከተ ሲመልሱም በሁለት ሶስት ምክንያቶች ነው ማለት ይቻላል። አንድም ከታችኞቹ ተፋሰስ ሀገሮች በየጊዜው ወጣ ገባ ስለሚሉ ነው። እስካሁን ተደምሮ ተቀንሶ ወደ 9 ጊዜ ወጥቷል ሁለቱ። ሁለተኛ አደራዳሪዎችም ለውጥም ያው የወሰደው ጊዜ አለ። ሁለተኛ የአጀንዳውን ባህሪ ጊዜ ይወስዳል። ትልቁ ግን አንደርኒዝ ያለው ከስር ያለው በተለይ የአፍሪካ ህብረት የአደራዳሪነትን ውጤታማ እንዲሆን እንደማይፈልጉ ነው የሚያሳየው። በተለይ የታችኞቹ ተፋሰሱ ሀገሮች ምክንያቱም ድርድሩ በዋናነት የሚካሄደው በሶስቱ ሀገሮች መካከል ነው። ጉዳዩም የሶስቱ ሀገሮች ነው። አደራዳሪ ፋሲሊቴተር ነው። ተጽዕኖ ማድረግም አይጠበቅበትም። ነፃ የሆነ ድርድር ተካሂዶ በነፃ መንፈስ፣ በነፃ ስሜት፣ በነፃ ፖዚሽን ነው ሀገሮቹ መቀራረብና መስማማት ያለባቸው የሚል ነው። ከዚህ ውጭ ግን ከላይ እንዲማረግ አለብህ ከሊት እንዲማረግ አለብሽ የሚለው አይነት አካሄድ አደራዳሪነት አይሆንም፣ ሜዲሽን ነው የሚሆነው። ሜዲሽን ደግሞ በዚህ በዲኦፕ ዲክላሬሽን ኦፍ ፕሪንስፕልስ 2015 ሶስቱ መሪዎች በተስማሙበት መሰረት የሚካሄድበት ሁኔታ አለ። የአፍሪካ ህብረት ጥሪ ያደርጋል። በዛን ሰዓት መምጣትና መደራደር ብቻ ነው። ኦልሬዲ ሌላ ነገር የለም። ከሰሞኑ የተባበሩት መንግስታት በኢትዮጵያ ጉዳይ ላይ ያሳየው አቋም ድርጅቱ ቀድሞ ይዞት የነበረውን አቋም ያጠፈና ሚዛናዊ ነው ብለውታል። ጠቅላይ አቃቤ ህግና የፌዴራል ፖሊስ በትግራይ ክልል የደረሱ የሰብአዊ ጥሰቶችን በመመርመር ላይ መሆናቸው መንግስት በአጥፊዎች ላይ ያለምንም ምህረት ተጠያቂነትን ለማስከተል የያዘው አቋም መሆኑንም አብራርተዋል። የሰሜኑን የሀገራችንን ክፍል በሚመለከት ሰሞኑን የተባበሩት መንግስታት ድርጅት ያወጣው ስቴትመንት ነበር። ስቴትመንቱ ከዚህ ቀደም የነበሩትን ስሜቶች በተለይም ከምዕራቡ ዓለም አካባቢ ሲንጸባረቁ የነበሩትን አስተያየቶች ያጠፈ ነው ማለት ይቻላል። የዚህ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የኢትዮጵያ መንግስት የዚህ በሪሊፍ በማቅረብ ደረጃ እያደረገ ያለውን ጥረት ሪኮግናይዝ ያደርጋል። መንግስት ምንም አያደርግም የሚለውን ክስ ያፈርሳል ማለት ነው። የጸጥታ ጥበቃ ምክር ቤቱ የኢትዮጵያ ሉዓላዊነት በጠበቀ መልኩ የጋራ መፍትሄ ያስፈልጋል የሚል ነገር ነው ያስቀመጠው። የረድኤት ተቋማት የሰብአዊ መርህን በጠበቀ መልኩ የሚሰጡት ሪሊፍ እንዲጨምሩ የሚል መልእክትም አለው። መግለጫው ከሞላ ጎደል ሚዛናዊና እስካሁን በእኛ በኩል ስንለው የነበረውን ነገር ያስተጋባበትና የዓለም አቀፍ ህብረተሰብ ከዚህ በፊት በተለይ አንዳንዱ ወገን የሚያቀርብ የነበረውን ተዛባን አመለካከት የቀየረ ነው ማለት ይቻላል። አሜሪካ ለአፍሪካ ቀንድ አካባቢ አዲስ መልእክተኛ መሾሟን የውጭ ጉዳይ ሚኒስትሯ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውና ሰሞኑንም በኢትዮጵያ ያለው የሰብአዊ አያያዝ እንዲሻሻልና በተለይም የብሔር ውጥረት በአስቸኳይ እንዲቆም መጠየቃቸውን በተመለከተም ጥያቄ ቀርቦላቸዋል። ሱዳን ያለ ስምምነት ሁለተኛ ዙር የግድቡን የውሃ ሙሌት ከጀመረች ክስ ጀምራለሁ ማለቷን በተመለከተም በተመሳሳይ ጥያቄ ቀርቦላቸው ነበር። የኢትዮጵያን አቋም ተጠይቀው ሲመልሱ ጉዳዩን የማይሆን ጨዋታ ብለውታል። ለፉከራ ምላሽ መስጠት ጥሩ አይደለም ሲሉ መልሰዋል። የኤርትራ ጦር ከኢትዮጵያ መች ነው የሚወጣው የሚለው ጥያቄም ዛሬም ከጋዜጠኞችም ተጠይቋል። ይህ ቀጠና ብዙ ችግርም ያለበት ቀጠና ነው። በዚያው ልክ ብዙ ኦፖርቹኒቲም ያለበት ቀጠና ነው። ስለዚህ እዚህ ቀጠና ውስጥ ኢንቮይ መላክ ይህን ቀጠና ዝም ብለው ሊተውት አይችሉም። ሰውየው ከአሁኑ ግን እየተናገሩ ያለውን ነገር በተመለከተ ምንም ኮመንት መስጠት አልፈልግም። የኤርትራ ወታደር በሚመለከት የኤርትራ ወታደሮች እንደሚወጡ ሁለቱም ሀገሮች ተስማምተዋል። በአመራር ደረጃ አወጣጡን በሚመለከት ቴክኒካል ጉዳይ ነው የሚሆነው። ይሄ ሆፕፉሊ ወታደራዊ ነገርም ነው የሚሆነው። እንዴት ነው የሚወጡት? ስንት ነው የሚወጡት? በምን በኩል ነው የሚወጡት? እንዴት ቬሪፋይ የሚደረጋል የሚለውም አሁንም ቴክኒካል ጉዳይ ስለሚሆን እሱንም እዛው መተው ነው የሚሻለው። የኢትዮ ሱዳን ድንበር ላይ አዲስ ነገር የለም። በእኛ በኩል ያው በሰላም እንፍታ የሚለው ነገር አሁንም የኢትዮጵያ ፖዚሽን ምንም የተቀየረ ነገር አይደለም። ሌላ አማራጭ አዋጣም የሚለውን ነገር ደፍኒትሊ በዚህ ደረጃ ነው የምንወስደው። ቃል አቀባይ አምባሳደር ዲና ሙፍቲ በዲያስፖራው በኩል ዲፌንድ ኢትዮጵያ የተባለ ቡድን በኢትዮጵያ ላይ የሚነሱ አሉባልታዎችን ለመመከት የሚያስችል ስራ ለመስራት በአውሮፓ መቋቋሙንና ስራ መጀመሩንም በአዎንታ ጠቅሰዋል። ለዲደብ